ዋትስአፓችሁ ላይ ማወቅ ያለባችሁ ሁለት እጅግ በጣም ጠቃሚና ወሳኝ የሆኑ የዋትስአፕ ሚስጥሮችን ላካፍላችሁ። ላይክ፣ ሼር፣ ፎሎ እንዳትረሱ። ወደ ፕሮሰሱ ዋትስአፓችሁ መጠለፍ አለመጠለፉን በቀላሉ ማረጋገጥ ከፈልጋችሁ ወይም የሆነ ሰው እየሰለለኝ ወይም እየተከታተለኝ ነው ብላችሁ ከተጠራጠራችሁ ዋትስአፓችሁን ትከፍታላችሁ። በመቀጠልም ሶስት ነጥቡን በመቀጠልም ሊንክ ዲቫይስ የምትለውን ከፍታችሁ እንደዚህ ባዶ ሊሆን ይገባል። ምንም አይነት ዲቫይስ በዝርዝር ሊቀመጥላችሁ አይገባም ማለት ነው። ምናልባት እንደዚህ በዝርዝር የተቀመጡ ዲቫይሶች ካሉ አንድ ክሊክ እያደረጋችሁ ከስልካችሁ አሽከንጥራችሁ ማስወጣት ይኖርባችኋል ማለት ነው። ልክ እንደዚህ ባዶ ከሆነ ግን ማንም እየተከታተላችሁ ወይም ያልተጠለፈ ማለት ነው። ይመቻችሁ። ሁለተኛ ዋትስአፓችሁን ከከፈታችሁበት ቀን ጀምሮ እስከዛሬ የተላከላችሁ ወይም የላካችሁት ፎቶ፣ ቪዲዮ፣ ኦዲዮዎች በአንድ ቦታ የሁሉንም ሰው ተሰብስቦ ማግኘት ከፈለጋችሁ በቀላሉ ዋትስአፓችሁን ትከፍታላችሁ። በመቀጠልም ሶስት ነጥቡን በመቀጠልም ሴቲንግ በመቀጠል ስቶሬጅ ኤንድ ዳታ የምትለውን ትመርጣላችሁ። በመቀጠል ማናጅ ስቶሬጅ የምትለውን ከመረጣችሁ በኋላ በዚህ መልኩ ያመጣላችኋል ማለት ነው። የሁሉንም ሰው እስከዛሬ የተላላካችሁትን ፎቶ፣ ቪዲዮ፣ ኦዲዮዎችን ስብስብ አድርጎ በአንድ ቦታ ነው የሚያስቀምጥላችሁ። እችኛዋን እንደየነካችሁ ሁሉንም ፋይሎቻችሁን ማየት ትችላላችሁ ማለት ነው። እያንዳንዱን ሰው እየከፈታችሁ ከምታዩ እዚህ ጋር ሰብሰብ አድርጎ አስቀምጦላችኋል ማለት ነው። በተጨማሪም ዋትስአፓችሁ ምን ያህል ቦታ እንደያዘባችሁ እዚህ ጋር ማየት ትችላላችሁ ማለት ነው።